Yes. This one, DJ Tender, DJ Wilson, Final Emirates. ቻችን ቆይታችን በፋና ላምሩት እንደቀጠለ ነው ዲጄ ተንደርና ዲጄ ወሰን ጋር ደግሞ ቆይታን ልናደርግ ነው ዛሬ ስለ ሙዚቃ እናነሳለን ስለ ሙዚቃ ስናነሳ ደግሞ ምክንያታችን ፋና ላምሩት ምራፍ 4 ያሸናፊዎች አሸናፊ ውድድርን ሊያደርግ በዝግጅት ላይ ከመሆኑ ጋር በተገናኘ ነው ይሄንን ስናደርግ ግን ጥንቃቄ እንዳይለየን በእያላችሁበት ሁላችሁም አንዘናጋ ጥንቃቄን ያደረግን እንቀጥል ዲጄ ወሰን እንኳን ደህና መጣ ዲጄ ተንደር መልካም እንግዲህ እንቀጥል ዲጄ ወሰን እንግዲህ ስራዎችን ከጀመርክ 18 አመታት እንዳስቆጠርክ አውቃለሁና የዲጄነት ስራና አሁን ደግሞ ኮሮና ቫይረስም መጥቷል አይደል እስቲ ያሉት ነገሮች እናንሳ አሁን ላይ ብዙ አይነት ስራዎችን እየሰራሁ ነው ያለሁት ያው ኮሮና ቫይረስ ብዙ የኢንተርቴንመንት ስራዎችን አስቆሟል አሁን እየሰራ ያለሁት የሚታደስ ነው ከዲጄነት ሌላ ላይት ሲስተሞች አስመጣለሁ ሳውንድ ሲስተሞች አመጣለሁ ያመጣዋቸው ደግሞ ክለቦች ላይ እገጥማለሁ ስለዚህ አሁን በኮሮና ቫይረስ ምክንያት ብዙ የቆሙ ክለቦች አሉ እነሱን እንደገና እንደ አዲስ እየታደሱ ነው እነሱንም እየሰራው ነው ያለሁት ያ ነው ኮሮና ቫይረስ ላይ አለፈጠራ ምድል ይገኛል ብዬ አምናለሁ በቤት ውስጥ سنቀመጥ የፈጠራ ስራም የዲጄ ስራ ደግሞ የዲስክ ጆከር የሚባለው ማለት ነው ለፈጠራ ስራ ደግሞ የሚመች ነው አይደል የተለያዩ ሙዚቃዎችን በማምጣት እና የፈጠራ ስራ ላይ ስሜት ነው አሁን አዳዲስ ነገሮች ዝም ብዬ ቤት ውስጥ ሚክስ ይያርኩ ነው ያው ክለብ ላይ አቆም ያለው ዝም ብዬ ገለ ራሴ ሚክስ ይያርኩ ነው አሁን ምንድነው ጥናት ላይ ያለሁት ቤቴ ቁጭ ብዬ አንዳንድ ክለቦች ላይ ላይት ሲስተም እንዴት መገጠም እንዳለበት ስንት ቤቱ አሁን አንድ ቤት ስንገጥም ምን አይነት ሳውንድ ነው መገጠም ያለበት እንዴት ነው ሰራውንዲንግ ሰው ሊሰማ የሚችለው ላይት የሰው አይን የማይረብሽበትን እነዛን ጥናቶች ኢንተርኔት ላይ እያጠናሁ ነው ያለሁት መልካም ወደ አንተ መለሳለሁ ዲጄ ተንደር እንዴት ነሽ ሰላም ነው አለን ከየመን ነው በነገራችን ላይ ዲጄ ተንደር የዛሬ 4 አመት የመጣችሁ የዲጄነት ስራና እንግዲህ አንቺ ከየመን ነው የመጣሽው ደግሞ ሴትነትም አለ በእኛ ሀገር በነገራችን ላይ ዲጄ የሚም ሊም አሽም የሚባሉ አሉ አይደለ ዲጄነትና ከሴትነት ጋር በተገናኘም እንግዲህ እንደማይከለከለው ማሳያቱኛልሽ ብያምናለሁና እስቲ ስለሙያው ንገሪኝ መጀመሪያ ዲጄ ስለሆንኩኝ ሙዚቃ ስለምወድ ብዙ ሙዚቃ እወዳለሁ ደሞ ትንሽ ይከብዳል ሴት ስለሆንኩኝ አዎ የማታም የክለብም ስራ ስላለ ብዬ ነው ግን እኔ ስለሄነኝ ስለምወደው የዲጄነት እና ምንም በቃ ምንም ነገር አይከብደኝም ምንም ነገር አይቆመኝም ለስራይ ከዛ ትምርት ጀመርኩኝ ዲሲቲ ኢንተርቴንመንት የሚባል የፈርስት መጀመሪያ ነበርንኛ ደሞ ሴት ለብቻ ነበርኩኝ እና 12 ወንዶች ነበሩ እኔ ብቻ ሴት ሆንኩኝ ከኮርሶ 6 ወር ብቻ ከ6 ወር በቃ ማለት ትምርት ካለቀ ወዲያ ትንሽ ስራ ለማፍጠር አንዲ ሰርግ እሰራለሁ አንዲ ደሞ የሆነ ኢቨንት ትንሽ ኢቨንት ከሆነ ወይም ይሄው እንደዛሬ ማለት መልካም እንግዲህ የኢትዮጵያ ዲጄዎች ማህበር ትምርት ቤት እንዳለው ይታወቃል ከሁለት አመት በፊት የተቋቋመ ማለት ነው አመቱን ከተሳሳትኩ እንግዲህ ታርመኛልና እዛ ነበር እንግዲህ ስትማሪ የነበረው ማለት ነው መልካም ስለ ኢትዮጵያ ዲጄዎች ማህበር እናነሳለን የሰርግ ወቅት ላይ ነው አይደለ የኮሮና ቫይረስ የተከሰተው እንዴት ነው ስራ ላይ የነበረውን ጫና እንደው በምን ተወጣችሁት ምንስ ተደረገ አው ብዙ ኢንተርቴንመንቶች ተሰርዘዋል ብዙ ሰርጎች ተሰርዘዋል አው እና የተሰረዙትን አብዛኛው ሰርጎች ፖስትፖን አድርገናቸዋል ያ ኮቪድ በቆመ ሰዓት እንደምን ቀጥለው አንዳንዶቹ ደግሞ የሰረዙትም አሉ የሰረዙትም ለ እርግዝና ላይ ያሉ ሰርግ
እንትን ያለዋሉ እነሱን ወደ በርዝዴ ወደ ክርስትና አው ልጅ ሲመጣ ወደዚህ እንደገና ድጋሚ ሰርግ ስለማያረጉ ወደዛ እየቀየር ነው እንደዛ ያረኩ ያለው አው የመጣው ነገር በመልካም ወደ መተርጎም ሄድ ነው በመልካም መልካም